What's up, my good people? ወደ ቻናሌ እንኳን በደህና መጣችሁ። እኔ ናቲ ተስፋዬ ነኝ። አዲስ ለሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ኦሬዲ ቤተሰብ ለሆናችሁ ደግሞ እጅግ በጣም ነው ማመሰግነው ሰብስክራይብ ስላደረጋችሁ። እና ባይ ዘ ወይ ኢንትሮ መስራት ቀላል ነገር አይደለም። እኔ ዩቲዩብ ሚሰብ ልጆች ሁሌ ኢንትሮ ስንሰራ ይጠፋብናል ይላሉና ያን ሁሉ ቪዲዮ ሰርተው እንዴት ኢንትሮ ያቀታችሁ አላሉ። ግን አሁን እኔ ሳይው ኤቭሪ ታይም በቃ ሪኮርድ ላረግስል ኦኬ ምንድነው የምለው? በጣም ኢንትሮ ቀላል ነገር አይደለም። በአጠቃላይ ዩቲዩብን መጀመር ራሱ ቀላል ነገር አይደለም። ግን ኢንትሮ ራሱ አዛ ነው። በቃ አሁን ደግሞ ምን ብዬ ነው መጀመረው? እስቲ ቦሪንግ ያለው ነገር ብቻ ለማንኛውም ጀምረው ያለው በቃ ሪኮርድ የሚለውን ነገር መጫን ብቻ ነው። ከዛ በኋላ ራሱ ይመጣል። እና የዛሬው ብሎግ የሚሆነው እንግዲህ እንደምታዩት ባግ መናምን ይዘናል። ሳይክሊንግ አክቲቪቲ ልንሄድ ነው። ቻይኖች አሉ እዚህ፣ ፎሪነሮች፣ አስተማሪ ተማሪዎች ሶሻላይዝ ለማድረግ ነው ብዙም አናቃቸው። እና ከነሱ ጋር አክቲቪቲ ፓርቲሲፔት ለማድረግ ነው። የስፖርት አክቲቪቲ ነገር ነው። እዛ ስትሆኑ ታዩታላችሁ ስንሄድ። እና ወሬ አላብዛ እና ሰሞኑን ደግሞ እየቆየው ነው አፕሎድ ማድረገው። በአንድ ሳምንት አፕሎድ ማድረግ ያልቻልኩ ነው። ምክንያቱ ደግሞ ግራጁዌሽን ዲዛይን እየሰራው ስለሆነ ነው። ግራጁዌሽን ዲዛይን አሁን ከሳምንት በኋላ ነው ምን ጨርሰው። ግን ከዛ በኋላ ላጨናንቃችሁ ይችላል። ኦኬ ፕሮሚስ አልግባ ባላጨናንቃችሁ። ብቻ ግን በሳምንት አንዴ ግዴታ ነው ወጣለው ለማለት ነው። እና እዚህ ድረስ ጠብቃችሁኝ ስላያችሁኝ በጣም ነው ማመሰግነው። ኖቲስ ላደረጋችሁት ይሄ ልጅ አልፖስተም እኮ በዚህ ሳምንት በላችሁ ኖቲስ ላደረጋችሁት በቃ እኔ ማች ላቭ በጣም ነው ማመሰግነው። እና አሁን እስቲ ወደዛ እንሂድ። እና ይሄን አጋጣሚ ተጠቅሜ ስለ ሰብስክራይበር ማውራት ፈልጋለሁ። በመጀመሪያ እያያችሁት ላላችሁት ለደገፋችሁኝ ሙስት 10% ለምትሆኑት በጣም ነው ማመሰግነው። ለኔ ትልቅ ነገር ነው እነት ቪዲዮዎቹ ነው ከ50 ቪው በላይ ሁላ ይሆናል ብዬ አልጠበቅኩም። ግን እንደቀል 100 ሰው እያየው ነው። በአቨሬጅ ቪዲዮዬን ቢያንስ 100 ሰው እያየው ነውና እንደ ጀማሪ አይ ቲንክ ለኔ ትልቅ ነገር ነው። በጣም ነው ማመሰግነው። እና ሌላኛው ነጥቤ ሰብስክራይብ ሳታደርጉ የምታዩ ሰዎች ኦልሞስት 90% የኔ ቻናል ላይ የምታዩት ሰብስክራይብ ሳታደርጉ ነው የምታዩት። ዳታውም አይቻላል። እና ከደገፋችሁኝ አይቀር አንዴ ከገባችሁ አይቀር በደንብ ደግፉኝ። ገብቷችኋል? ሰብስክራይብ አድርጉና በዛውም ቪዲዮን ኢንጆይ አድርጉት። እና ለኔ ደግሞ ትልቅ ነገር ነው። ያው ቢያንስ አንድ አመት ምናምን መጠበቅ አለብኝ በቂ ሰብስክራይበር ለማግኘት። እና ቪዲዮዬንም ለማሻሻል ደግሞ የእናንተ ሁኔታ እያየሁ ነው። ገብቷችኋል? ገና ብዙ ማሻሻለው ነገር አለ አቃለሁ። ግን የሆነ ኮሜንት ላይ ምን ሆነ ነው እዚህ ጋር ይሄን ነገር ይዘልልከው ብትሉኝ ነው ቀጣይ አልዘልልም ማለት ነው ከርሷል። እና እንደዚህ ነው እንደጋገፈው። ግን ሰብስክራይብ ላደረጋችሁት እያያችሁት ላላችሁት በጣም ነው ማመሰግነው እጅግ በጣም። እና ዋና ነጥቤ አሁን ቢሆን ሰብስክራይብ እና ላይክ ማድረግ ብቻ ነው። ፋይናሊ የምንነሳበት ቦታ ደርሰናል። ከዚህ ነው የምንነሳው መሰለኝ። እና ትምህርት ቤት ይሁን የልጆች መጫወቻ ቦታ ይሁን አይ ዶንት ኖው። እና ቲሸርት ነገር አለ እያሉ ነው። ጀማው እዚህ ነው ያለው አብዛኛው ያው የቻይኒዝ ጀማ ማለት ነው። እስቲ እንሂድና ምን አይነት ቲሸርት እንደሚሰጡን እንይ። ሳይዝን ብላኳን ነገር ቆጥ ምንድን ነው ግን ኤኒዌይስ የማይበቃኝን ቲሸርት ሰጡኝ። እኔ ይሄ ቲሸርት አይበቃኝም ግን ሁ ኬርስ፣ ዋናው ለላይፉ ነው። እዚህ ጋር የመጣ ነው እዚህ ነን አሁን ያለ ነው። እና ከዚህ እንግዲህ ቀስቷን ተከትለን ነው የምንሄደው። እንደ ደሴት ነገር ነው መሰለኝ በሳይክል ማለት ነው። እነሱ እኮ ደህና ምግብ በልተው ነው አሁን እኛ እስኪ ግድ የለ ሰው እንግዲህ እዚህ ዝግጅቱን ጨርሷል። እዚህ ጋር እንደምታዩት አትሽሽማ ሃይ ፕሮቲን እየበላ አይደል? ሃይ ፕሮቲን በጣም የሚገርም አክቲቪቲ ነው። ሙሉ እየያዘ ነው። በኋላ አጥፋው ብትልኝ ግን አላጠፋውም። እሺ ጎርጬ አስገባላለሁ። ቻይኖች እና የፎቶ ሴሽን በቃ አረ እኔ አልመጣም አልገባም። 12 seconds later ከይ ቲንሻ ላይ ይዙ 10人如一可以一起
Finally, it's on. So we are the first team. Okay. Right. Wow. Oh. Okay. Let's go. 下一组。ፍንዳታ የተጀመረ እንደ ይሄ ቲም ቀልሞ ካልደረሰ አይ ሆፕ ይሄን ኢነርጂ እስቲ እስከ በኋላ ድረስ ኪፕ እንደምታረጊ አዳሚ ይሄን ኢነርጂ እስቲ እስከ መጨረሻው እናየዋለን። አንዱ ልጁን ይዞ መጥቷልና ለምን እንደሚያንገላጡ አላውቅም። የት አለ? አይ ወንት ሽሙዩ ፈጻል ልጁን እየተበቀን ነው እኛ ራሱ ምን ነው ማለት ነው። እና ለምን እንደሆነ አላውቅም እኛንም የሚያንገላጣ ልጁንም የሚያንገላጣው ለምን እንደሆነ አላውቅም። ደሙ በጣም በፍጥነት ነው የሚነደውና ቻለስ ምንም ሊረጋጋልኝ አልቻለም።大家可以補點水,補點水,少喝一點點。哦,好。好,再。看another checkpoint。大家都補水,補水。寶寶你好,睡啊,寶寶。Hi. Hi. 他累死了。對,他。他30多,已經累死了。哦,不要拿掉,不吹不給掉,快點了,快點,快點,我們追上了。這裡真的這個還。誒,China的丹卡拉。I think that's it,我的Zania都跟呢。我們的速度,我們的速度來沒聲音。我們那時候都拿巴拉哥。 ብቻ ካርቶን እየተከተለን እንግዲህ እነሱ እየተከተልናቸው ነው። ልንገራችሁ ብዬ ነው የቻይና ስም ቻይና አይደለም ከቻይና ውጭ ያለው ዓለም ነው ቻይናን ቻይና በሚለው ስም የሚያቀርብ ቻይኖች ጆንጎ ነው የሚሏት which is ትርጉሙ የሚድል ካንትሪ እንደማለት ነው። በእነሱ እምነት መሰረት በፊት ቻይና የዓለም ካርታ ላይ መሀል ላይ ነው የምትገኘው ብሎኝ ስለሚያስቡ ወይም ደግሞ የስልጣን የሲቪላይዜሽን ሴንተር ነች ብሎ ስላሰቡ ጆንጎ ብሎ አገራቸውን ሰየሟት ማለት ነው። ይህስ የሚድል ኪንግደም ወይም መሀል ሀገር እንደማለት ነው። ስቲል ጆንጎ ነው የሚሏት እነሱ ቻይና አይደለም የሚሏት። አንድ የማታውቁትን ነገር አወቃችሁ ማለት ነው በዚህ አጋጣሚ። guys it's been and saat kemnamen malat no na baka menem neger illa endezi menged endezi waha team ethiopia ngede nasu mihode odachun yihorro lik video record sare kadam mila camera ostala ala magbat malat asti andi bike destination የተነሳንበት ቦታ ደርሰናል። እኔ አም ታየርድ ሳይክል ሁሉ አንገሽ ግሾታል የሆነሰ we are here በመከራ ደርሰናል ካልም በኋላ ራሱ አልደረስም ነበር ረጅም መንገድ ነበር ከዛ በኋላ ራሱ
አሪፍ ቦታ ይመስላል። ለመረጋጋት አሪፍ ቦታ ይመስላል። የፎቶ ሴሽን። ጋይስ እንግዲህ ከሰዓታት ድራይቭ በኋላ ማለት ራይድ በኋላ ደርሰናል። አሁን ምሳ የምሳ ሰዓት ነው መሰለኝ። እና አርቦኛል፣ ጠምቶኛል፣ ደክሞኛል። ወደ ውስጥ ነው ለማንኛውም ኢቨንት አይ ቲንክ ይሄ ነው ኢቨንቱ። የሆነ ነገር ሞክር በሚለው ምሳ ነው አሉ። እንግዲህ ባይሉ ነው የሚሻለው። 相对于一个岛屿后来呢从这个是仙剑城到我们这条是我们的外岛的后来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 是我
We are done. አራ ደቂቃ ነው ሰው ላይ ነበር? የሆነ ሰው ዘክቶኛል ይያለ ነው። ሁለተኛው እንደገሞ ነው እሺ? ዘክቶት አይደለም። ሁለተኛ ሳህን ነው አይደል?